የሥራ ማቆም አድማው ለሶስተኛ ቀን ቀጥሎ ሲውል በቀብሬ ዳር የህወሓት የጦር መኮንን በኦሮሚያ ፖሊስ እንደተገደሉ ተዘገበ። ለሶስት ቀናት የተጠራው የሥራ ማቆም አድማ ዛሬም በተለይ በኦሮሚያ ክልል በሚገኙ የተለያዩ ከተሞች ተግባራዊ ሆኗል። የፌዴራል ፖሊሶችና የአጋዜ ወታደሮች በብዛት በመውጣት እንደተለመደው የንግድ ድርጅቶችንም ሲያሽጉ ውለዋል። በድርጅቶቻቸው አቅራቢያ የተገኙ ነጋዴዎችም ድብደባ ተፈጽሞባቸዋል። አድማውን ያስተባብራሉ የተባሉ የመንግስት ሰራተኞች፣ የወረዳና የዞን አስተዳዳሪዎችም ተይዘው ታስረዋል። በጅማ ከተማ ተቃውሞ ወደ አደባባይ ተቃውሞ ተለውጦ ሁለት ሰዎች በአጋዜ ወታደሮች መገደላቸውም ታውቋል። በሐረር ከተማ ደግሞ የምስራቅ እዝ ወታደሮች ነጋዴዎችን ሱቆቻቸውን እንዲከፍቱ ሲያስገድዱ፣ በሱቆቻቸው አካባቢ ያልተገኙ ነጋዴዎችን ድርጅቶች ሲያሽጉ ውለዋል። በመቶዎች የሚቆጠሩ የከተማዋ ነጋዴዎችም መታሰራቸው ታውቋል። ድርጅቶቻቸውን በፍርሃት በከፈቱ ነጋዴዎች ላይ ህዝቡ እቃዎችን ያለመግዛት አድማ አድርጓል። ወኪሎቻችን ከየስፍራው ያጠናቀሯቸው ሪፖርቶች እንደሚያሳዩት ከሐረር ወደ አዲስ አበባ እና ሌሎችም ከተሞች የነበረው የህዝብ የትራንስፖርት አገልግሎት ዛሬም እንደተቋረጠ ነው። ይህ በእንዲህ እንዳለ በኦሮሚያ ክልል የሚካሄደውን ተቃውሞ ተከትሎ የተለያዩ የዞንና የወረዳ ባለስልጣናት በወታደራዊ አዛዦች ትእዛዝ ታስረዋል። የምስራቅ ወለጋ ዞን ምክትል አስተዳዳሪን፣ የነቀምት ከተማ ከንቲባንና ምክትላቸውን እንዲሁም የቀለም ወረዳ የፍትህ ቢሮ ኃላፊን ጨምሮ በርካታ ባለስልጣናት ታስረዋል። የክልሉ ፖሊስ አዛዥ አዱኛ ደበላ ስልጣናቸውን በገዛ ፈቃዳቸው መልቀቃቸው ይታወቃል። በአዲስ አበባ ዙሪያ በሚገኙ ከተሞች በርካታ ወጣቶችም ታስረው የታፈሱ ሲሆን ትናንት ስድስት የቀይ መስቀል አምቡላንሶች በሽተኛ የሚያነሱ መስለው የታፈሱ ወጣቶችን ይዘው ድምፅ እያሰሙ ወደ ካራ ወይም አየር ጤና ይዟቸው መሄዳቸውን የዓይን እማኞች ገልጸዋል። በነገጣፎ ቄሮች ከአጋዜ ወታደሮች ጋር ተፋጠው መዋላቸውና አጋዜዎች የንግድ ድርጅቶችን በጉልበት ለማስከፈት ያደረጉት ሙከራ ሳይሳካላቸው እንደቀረም ከስፍራው የደረሰን መረጃ አመልክተዋል። በተለምዶ ኬንተሪ ከሚባለው አካባቢ ጀምሮ እስከ አለም ገና በሚገኙ ቦታዎች የተዘጉ የንግድ ድርጅቶችን የአጋዜ ወታደሮች በጉልበት ማስከፈት ሲጀምሩ አጋዜዎች ዞር ማለታቸውን ሲያዩ ቄሮች በፍጥነት ሄደው ነጋዴዎችን በልዝጎ ማለት ሲያዘጓቸው ውለዋል። ከሰዓሊተ ምህረት እስከ ለገጣፎ ባሉት አካባቢዎች ላለፉት ሶስት ቀናት መብራት እንዲጠፋ መደረጉንም የአካባቢው ነዋሪዎች በሐዘን ገልጸዋል። በሌላ በኩል ደግሞ የኦሮሚያ ክልል ፖሊስ አባላት ለአንድ ሳምንት ያክል የደንብ ልብሳቸውን ሳይቀይሩ በስራ መጨናነቃቸውን ተናግረዋል። ስርዓቱ የህዝቡን ችግር ለመፍታት አለመቻሉን የሚገልጹት ፖሊሶች የአስቸኳይ ጊዜ አዋጁን የማይደግፉና ግዳጃቸውን የማይወጡ ከሆነ ከስራ እንደሚባረሩና እስር እንደሚጠብቃቸው እንደተነገራቸው ገልጸዋል። ፖሊሶችን አግኝቼ አነጋግሬ ነበረ። በዚህ ላይ የተሳተፉ ፖሊሶች አንዳንድ ፖሊሶች አነጋግሬ በቃ ተገደን ነው፣ ይኸው አሁን ሳምንታችን ነው፣ ምንድነው ሄሎ እና ፖሊሶች አነጋግሬ ይኸው ልብሳችን ሁሉ አሳይተውኛል። በቃ እንዴት እንደተሰየ ይኸው ሳምንታችን ሙሉ ቤታችን አንገባ ምናምንም የህዝብ ጥያቄ አልሰማ ብሎ መንግስት እኛን ከህዝብ ጋር ሊያባላን ነው፣ እኛ በህዝብ ውስጥ ነው የምንኖረው፣ እንዴት እንደምንሆን ግራ ገባን። አሁን በዚህኛው ያልተሳተፈ ስራ ሲጠብቀዋል ከስራ የሚባረራል እየተባልን ከገደን ነው በቃ በፍላጎታችን ሳይሆን በግዴታ ዝም ብለን ነው አብረን አጅበን ምን ሄደው ተቸገርን። ልብሳችን እንኳን መቀየሪያ ጊዜ አጣን። ገላችን እንኳን አልታጠብ ይሄ ህዝቡም ይሄ አያቀልንን እኛ ምንድን ነው የምናደርገው? ግራ ገብቶናል ምናምን ብለው ነገር በቃ ፖሊሱም እያማረረ ነው። የኮማንድ ፖስቱ ሴክሬታሪያትና የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ ዛሬ በሰጡት መግለጫ በአገሪቱ የተፈጠረው ተቃውሞ የቀለም አብዮት መልክ እየያዘና በግልጽ ስልጣን የፈልግ አዝማሚያ እየታየበት መምጣቱን ተናግረዋል። አቶ ሲራጅ መቼም ቢሆን በነውጥ በአቋራጭና በውጭ ኃይሎች ተጽዕኖ የሚለወጥ መንግስት አይኖርም ሲሉም ተደምጠዋል። ባለስልጣኑ አዋጁ ከታወጀ በኋላ የጸጥታ አካላትን ጨምሮ በተቋማትና ፋብሪካዎች ላይ ጉዳት መድረሱን በመግለጽ አዋጁ አለመስራቱን አምነዋል። ኮማንድ ፖስቱ ከታወጀ ወዲህ እስካሁን ድረስ 17 ወታደሮች ላይ ጉዳት መድረሱን፣ የመሳሪያ ነጠቃ መፈጸሙን፣ አራት መኪኖች መቃጠላቸውንና 10 መኪኖች ደግሞ ጉዳት እንደደረሰባቸው አቶ ሲራጅ ተናግረዋል። በተቃውሞ ተሳትፈዋል የተባሉትን ማሰር መጀመሩንም አቶ ሲራጅ ጠቅሰዋል። አቶ ሲራጅ አገዛዙ ከፍተኛ ፈተና ውስጥ መግባቱን በሰጡት መግለጫ አረጋግጠዋል። የትራንስፖርት አገልግሎት በመቋረጡም ከፍተኛ ችግር መፈጠሩን ባለስልጣኑ አምነዋል። በሌላ በኩል በሶማሌ ክልል በቀብሪ ዳህር ከተማ አንድ ከፍተኛ የህወሓት ጦር አዛዥ በኦሮሚያ ፖሊስ መገደላቸውን ኦጋዴን ኦንላይን ዘግቧል። ይህን ተከትሎ ከተማዋ
ብዛት ባላቸው የአጋዚ ሰራዊት ስር የወደቀችውን አካባቢው በከፍተኛ ውጥረትና ትርምስ ውስጥ ተሞልቷል። በነገጣፎ በትናንትና ሁለት ሶስት የኦሮሚያ ፖሊሶች በአጋዚ ወታደሮች እንደተገደሉ መዘገባችን ይታወሳል። ከሁለት ቀናት በፊት ደግሞ ምሽት ላይ ባምቦ በአጋዚ ታጣቂዎችና በኦሮሚያ ፖሊስ መካከል የተኩስ ልውውጥ እንደተደረገ መዘገቡ አይዘነጋም። በሀገር ውስጥ የሚንቀሳቀሱ 28 ሀገራዊና ክልላዊ ፓርቲዎች የአስቸኳይ ጊዜ አዋጁ እንዲሰረዝ ጠየቁ። ብሔራዊ መግባባትና እርቅ ተፈጥሮ የሽግግር መንግስት እንዲመሰረትም ጠይቀዋል። ፓርቲዎቹ ባወጧቸው 5 የአቋም መግለጫዎች የአስቸኳይ ጊዜ አዋጁ እንዲሰረዝ፣ የዜጎች መፈናቀል በአስቸኳይ እንዲቆም፣ የመድብለ ፓርቲ ስርዓት እውን እንዲሆንና የፖለቲካ ምህዳሩ እንዲከፈት፣ ብሔራዊ መግባባትና እርቅ እንዲደረግና ከመቀባበር ፖለቲካ ወደ ስለጠነ ህገ መንግስታዊ የሽግግር ስርዓት ሽግግር እንዲደረግ ጠይቀዋል። ፓርቲዎቹ መግለጫውን ያዘጋጁት ምርጫ ቦርድ ለፓርቲ አመራሮች በአዳማ ከተማ ባዘጋጀው የግጭት አፈታት ስልጠና ላይ በመሳተፍ ላይ እያሉ ነው። የፖለቲካ ድርጅቶች መግለጫውን ሲያዘጋጁ የኢህአዴግና የኦህዴድ ተወካዮች የተሳተፉ ሲሆን ሁለቱም በመግለጫው ላይ ተቃውሞ አላሰሙም። ይሁንና በመግለጫው ላይ ፊርማቸውን አላኖሩም። መግለጫውን ካወጡት መካከል በርካታዎቹ ከገዢው ፓርቲ ጋር በድርድር ላይ ያሉ ፓርቲዎች ናቸው። በኢትዮጵያ የኑሮ ውድነት እየተባባሰ መምጣቱን የማዕከላዊ ስታቲስቲክስ ኤጀንሲ አስታወቀ። በመላው ኢትዮጵያ ህዝባዊ እምቢተኝነቱና ዋጋ ግሽበቱ ባስከተሉት ጫናዎች ምክንያት የሸቀጦች ዋጋ በከፍተኛ ፍጥነት እየናረ እንደሚገኝ ተነግረዋል። የማዕከላዊ ስታቲስቲክስ ኤጀንሲ ዛሬ ባወጣው ወርሃዊ የዋጋ ንረት ልኬት ቀመር መሰረት በየካቲት ወር አጠቃላይ የዋጋ ግሽበቱ በ15.6% ከፍ ማለቱን አመልክቷል። እንደ ድርጅቱ መግለጫ ምግብና ምግብ ነክ ሸቀጦች ካለፈው ተመሳሳይ ወር ጋር ሲነጻጸር በ9.8% ከፍ ያለ ሲሆን ምግብ ነክ ያልሆኑ ሸቀጦች ደግሞ 9.8% ጭማሬ ታይቶባቸዋል። ይህን የጥራጥሬ፣ የአትክልትና የፍራፍሬ እንዲሁም የበርበሬና ቅመማ ቅመም ዋጋ ከፍተኛ የሆነ የዋጋ ጭማሬ የታየባቸው ሲሆን እነዚህ ምርቶች በየካቲት ወር ብቻ ከዚህ በፊት ባልተለመደ መልኩ ከ50% በላይ የዋጋ ጭማሬ ማሳየታቸውን ኤጀንሲው ገልጿል። የኑሮ ውድነቱ በመላው ኢትዮጵያ የተከሰተ ቢሆንም በተለይ በምስራቅ ኢትዮጵያ በሶማሊያ ክልል የኦሮሞ ብሔር ተወላጆች መፈናቀልን ተከትሎ የምርት ተአቅቦ መደረጉ የዋጋ ንረቱ ከፍተኛ ደረጃ ላይ ደርሷል። በጅጅጋ አንድ ቲማቲም እስከ 5 ብር እየተሸጠ መሆኑን ነዋሪዎች ለኢሳት ተናግረዋል። በስዊድን የሚኖሩ ኢትዮጵያን ዛሬ የተቃውሞ ሰልፍ አደረጉ። ኢትዮጵያን ተቃውሞውን ያደረጉት በስዊድን ፓርላማ ፊት ለፊት ነው። በስዊድን የኢትዮጵያ ስደተኞች ማህበር ምክትል ሊቀመንበር አቶ ሄኖክ አስቻለው የተቃውሞ ሰልፉ በአገሪቱ እየተፈጠረ ያለውን የፖለቲካ ቀውስ የስዊድን መንግስት ትኩረት እንዲሰጠው ለማድረግ መዘጋጀቱን ገልጿል። አሁን እንግዲህ የምንገኘው በስዊድን ስቶክሆልም በስዊድን ፓርላማ ፊት ለፊት ነው የምንገኘው። በዋናነት አጀንዳ አድርገን ዛሬ ሰላማዊ ሰልፍ የምንወጣው በቅርቡ በኢትዮጵያ ውስጥ እስረኞቹ ከተፈቱ በኋላ እንደገና እስረኞችን ለማሰር በሚመች መልኩ በወጣው የአስቸኳይ ጊዜ አዋጅን በመቃወም ነው ዋና መሰረት ያደረግ ነው። በዚህ ላይ ከዚህ ቀደም ካለው በተሻለ ሁኔታ ተገኝቷል። እንግዲህ ለፓርላማውም የተለያዩ ጽሁፎችን አስገብተናል። እንዲሁም የተለያዩ ማህበራት፣ የፖለቲካ ድርጅቶች ንግግር አድርገዋል። በአሁኑ ሰዓት ያለውን ትግሉን የበለጠ ማስኬድ እንዳለብን የሚገልጹ የተለያዩ በኢትዮጵያ በስዊድን የሚንቀሳቀሱ ማህበራትና ኦርጋናይዜ ድርጅቶች ንግግራቸውን አቅርበዋል። ይህን ትግል በስዊድን ሲደረግ በተለይም ለኢትዮጵያ ስደተኞች በኢትዮጵያ ጉዳይ ላይ ያሉትን አጠቃላይ ስራዎችን በየአመቱም እየገባን ከውጭ ጉዳይ ከኢሚግሬሽን ኦፊሰሮችም ጋር ንግግር እናደርጋለን። በዋናነት ይህንን ነገር የሚያነሱልን በፓርላማው በሚያደርጉት ውይይት ላይ የኢትዮጵያ ጉዳይ ሲሪየስሊ እንደያዙት ነው የሚታየው። በዚህ ከዚህም በተጨማሪ ከዚህ በፊት ኢሳት ላይም እንደቀረበው አንዴሽ እና አሁን ስሟን የማላስታውሰው አንድ ፓርላማ ውስጥ የምትሰራ እህት እንደዚሁም በኢትዮጵያ ጉዳይ ላይ ያለውን ችግሮችን በግልጽ አስቀምጣለች እና እነዚህ አሁን የምናደርጋቸው ትግሎች ከጊዜ ጊዜ እያደረግናቸው የመጡት ትግሎች ነው ለዚህ ደረጃ ያበቁትና ዛሬም የምናደርገው ሰላማዊ ሰልፍ ጆሮ ላይ እንደሚደርስ ተስፋ እናደርጋለን። 122ኛው የአድዋ ድል መታሰቢያ በዓል ኢትዮጵያን በሚገኙባቸው በተለያዩ የዓለም ከተሞች እየተከበረ ይገኛል።
የጀርመኖቹ ሙኒክና ፍራንክፈርት እንዲሁም የስዊዘርላንድ በርን ባሳለፍነው ሳምንት መጨረሻ ባህሩ በድምቀት ከተከበረባቸው ከተሞች መካከል ናቸው። ሀይል ማሞ ተጨማሪ ዝርዝራል። በጀርመን ሙኒክ በተከበረው በዓል የክብር ተጋባዥ እንግዳ ሆነው የተገኙት በኢትዮጵያ ጉዳይ ለመብት በመታገል የሚታወቁት አቶ ዘላለም ተሰማ ከለንደን ነበሩ። መድረኩን በእንኳን ደህና መጣችሁ መልእክት የከፈቱት የበዓሉን አከባበር ያዘጋጀው በሙኒክ የኢትዮጵያውያን መረዳጃ ማህበር ሊቀመንበር አቶ ምንዳ ጸጋዬ ሲሆኑ የአድዋ ድል ለኢትዮጵያውያን ሕያው የኩራት ምንጭ መሆኑን በማውሳት ማህበሩም በዓሉን ለትውልድ ለማስተዋወቅ መድረኩን በየዓመቱ የሚያዘጋጅ መሆኑን ጠቅሰው የተሳካ የበዓል አከባበር በመመኘት ንግግራቸውን አጠናቀዋል። የእቴጌ ጣይቱ ብጡልን 100ኛ የሞት ዓመት አስመልክቶ የእቴጌን የሕይወት ታሪክ የዳሰሱት ወይዘሮ እናኑ ጌታሁን ሲሆኑም እቴጌ ጣይቱ ለባለቤታቸው ለአጼ ምኒልክ ብርቱ ድጋፍ፣ ለሀገራቸውም ቆራጥ መሪ እንደነበሩም አውስተዋል። አዲስ አበባን በመመስረት ዘመናዊ ሐሳቦችን በመተግበር በወሳኝ ሀገራዊ ጉዳዮች ላይ በማማከርና እቅድ በማውጣት የአድዋ ድልን በማስተባበርና በመምራት የእቴጌ ጣይቱ ሚናም ተዘርዝሮ የማያልቅ መሆኑን ያነሱት ወይዘሮ እናኑም በዚህ ዘመንም ለነጻነታችን ከፍ ያለ ዋጋ በመክፈል በጀግንነት የተሰለፉትን እንደነ ሪዮት ዓለሙ፣ ብርቱካን ሚደቅሳ፣ ማዋይሽ ዓለሙ፣ ንግሥት ይርጋ፣ ጫልቱ ታከለ፣ ሰርካለም ፋሲልና ሌሎችንም በመዘርዘር ለእነዚህ ውድ ዜጎች ያላቸውን ክብር ገልጸዋል። የኢትዮጵያን ኦርቶዶክስ ተዋህዶ ሚና በአድዋ ጦርነት በሚል ርዕስ ጽሑፍ ያቀረበው ዲያቆን ዮሐንስ ባሳዝነው በበኩሉም ቤተ ክርስቲያኒቱ በሀገሪቱ ያላትን የታሪክና የቅርስ ድርሻም አድዋን በተመለከተም በቅድመ ጦርነት በጦርነቱና በድህረ ጦርነቱ የተጫወተችውን ሚና ዘርዝሯል። በቅድመ ጦርነቱ ወቅት ከዲፕሎማሲ እስከ ማስተባበር፣ በጦርነቱ ወቅትም መንፈሳዊ ሞራል በመስጠትና ለሉዓላዊነቱ የሚዋጋውን ሰራዊት በማበረታታት ከጦርነቱ በኋላም የጦር ምርኮኞች በምህረት እንዲለቀቁ በማስተባበር ኃላፊነት የተሞላበት ተግባር መፈጸሟን ዲያቆን ዮሐንስ አብራርቷል። ይህን አይነት ተግባር በመፈጸም በልዕልና ትታወቅ የነበረችው ቤተ ክርስቲያን ዛሬ ላይ በሀገር ጉዳይም ሆነ በራሱ በእምነቱ ላይ በገዢው ስርዓት አማካይነት የሚፈጸመውን ማዋረድ አስመልክቶም አንዳች ነገር የማትል መሆኗ አሳዛኝ እንደሆነ ከቤቱም አስተያየት ተሰጥቶበታል። አድዋ ሕያው ታሪክ ነው በማለት ንግግራቸውን የጀመሩት የዕለቱ የክብር እንግዳ ሆነው ከለንደን የተገኙት አቶ ዘላለም ተሰማ ሲሆኑም የአድዋ ድል ታሪክ ብቻ ሳይሆን ኢትዮጵያውያን ቀና ብለን የምንቆምበት ማንነታችንም ጭምር ነው በማለት አክለዋል። አድዋ ላይ ማሸነፍ የተቻለው ኢትዮጵያውያን በሙሉ ትግሉን የጋራ ስላደረጉት ነው ያሉት አቶ ዘላለም ዛሬ ያለንበትን ሁኔታ የምንገፋውም ትግሉን የጋራ ማድረግ ባለመቻላችን ነው ሲሉ አብራርተዋል። አቶ ዘላለም ሲቀጥሉም ዛሬ የምንኖርበት የጭቆና ኑሮም አድዋ ላይ ወራሪውን ካሸነፍንበት ታሪክ ጋር የማይመጥን ነው ያሉ ሲሆን ለአድዋ ጦርነት ሁሉም ኢትዮጵያውያን በጋራ ተሰልፈው በመፋለም ባስመዘገቡት ድልና ነጻነት ልክ ዛሬም ለዜግነት ነጻነትና ክብር ሲባል የአድዋን የአንድነት ቀመር እንጠቀም የሚል ጠንካራ መልእክት አስተላልፈዋል። በሌላኛዋ የጀርመን ከተማ ፍራንክፈርትም 122ኛው የአድዋ ድል በዓል በልዩ ልዩ ዝግጅቶች በድምቀት መከበሩን ታውቋል። በዓሉን ያዘጋጀው በጀርመን የኢትዮጵያውያን የትብብርና ውይይት መድረክ ከተለያዩ ማህበራት ጋር በመተባበር ሲሆን በዕለቱም ጋዜጠኛ ይልማ ኃይለ ሚካኤል በእንግድነት በመገኘት ትምህርታዊ ንግግር ያደረገ ሲሆን የግጥም ውድድር እንዲሁም አድዋ የተሰኘ ሙዚቃዊ ድራማና የተሳታፊዎች ውይይት መደረጉን አቶ አፈወርቅ ተፈራ የውይይትና ትብብር መድረኩ ሊቀመንበር ለኢሳት ገልጸዋል። ከወትሮው የላቀ የታዳሚ ቁጥር በነበረው በፍራንክፈርቱ ዝግጅት በተለይ በኢትዮጵያ ብሔራዊ ኪነ ጥበባት ማህበር አዘጋጅነት የቀረበው ሙዚቃዊ ድራማ ሁሉንም ያዝናና እንደነበር አቶ አፈወርቅ ጨምረው ገልጸዋል። በስዊዘርላንዷ ዋና ከተማ በርንም ያሳለፍነው ቅዳሜ የአድዋ ድል በዓል በድምቀት መከበሩ ታውቋል። በዓሉን ያዘጋጁት የጣይቱ ልጆች በመባል የሚታወቁት በስዊዘርላንድ የሚኖሩ ታታሪ ሀገር ወዳድ ሴቶች ሲሆኑም በዝግጅቱ ላይ በዓሉን የተመለከቱ ስነ ጽሁፎች፣ የጦርነቱን ወቅት የሚያስታውሱም ትዕይንቶች፣ ቀረርቶና ሽለላ እንዲሁም ውይይት ተካሂዷል። ከ30 ዓመታት በላይ ስለ መብት በመታገል የሚታወቁት
ወይዘሮ መሰረት ኃይሌ በጣይቱ ልጆች አማካይነት ላደረጉት የረጅም ዘመን ትግል በመድረኩ የክብር ሽልማት ተበርክቶላቸዋል። 122ኛው የአድዋ ድል መታሰቢያ በዓል አከባበር አሁንም በተለያዩ ከተሞች እየቀጠለ ሲሆን በርሊንና ኑረምበርግ የፊታችን ቅዳሜ በዓሉን ለማክበር በዝግጅት ላይ መሆናቸውም ታውቋል። ለኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ለተጠናከረው ዘገባም ኃይሉ ማሙ ከጀርመን።